አርእስተ ዜና ከቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በዓሉን አክብሮ በሚመለሱ ኦርቶዶክሳውያን ላይ አሰቃቂ ግድያ መፈጸሙ ተገለጸ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ ከኢቲአርት ሚዲያ ለተሰኙ ያዘጋጀናቸው ዜናዎች ወደ እናንተ አደርሳለሁ ዲያቆን አቤኔዘር ምህረቱ ነኝ አብራችሁን ቆዩ በቅድሚያም ከቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በዓሉን አክብሮ በሚመለሱ ኦርቶዶክሳውያን ላይ አሰቃቂ ግድያ መፈጸሙ ተገልጿል ሳራውንዶ ሰን ተመልክቷለች አመታዊ የቅዱስ ገብርኤል በዓለ ንግስም በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም አክብረው በመመለስ ላይ ባሉ ኦርቶዶክሳውያን ላይ ታህሳስ 19 2015 ዓመተ ምህረት ከመሽቱ 5 ሰዓት ገደማ ዋሽንግተን አልፎ በመታራ አቅራቢያ ለገበንቲ በሚባል አካባቢ ጥቃት ደርሷል ሲል ተዋዶ ሚዲያ ዘግቧል። የኢራቅ ፕሬዝዳንት ዶክተር አብዱላቲፍ ጀማል ረሺድ በኢራቅ ከሚገኙ የክርስቲያን ማህበረሰብ መሪዎችና ተወካዮች ጋር ውይይት አደረጉ። ዝርዝር አለን። የኢራቅ ሪፐብሊክ ፕሬዝዳንት ክቡር ዶክተር አብዱላቲፍ ጀማል ረሺድ በኢራቅ ከሚገኙ የክርስቲያን ማህበረሰብ መሪዎች ጋር ተወያይተዋል። ፕሬዝዳንቱ የአብያተ ክርስቲያናት መሪዎችን እንኳን ደህና መጣችሁ ማለት መልካም ይገና በለ ማለት አዲሱን ዓመት በሰላምና በብልጽግና የተሞላ እንዲሆን ተመኝተዋል። ክቡራን ክርስቲያኖች ብዝሃነት ወሳኝ አካል መሆናቸውን ጠቁመው ነርሱን ለመንከባከብ መብታቸውን ለማስከበርና በሀገር አስተዳደር ውስጥ ለመሳተፍ ልክ እንደ ሌሎቹ የኢራቅ አካላት ሁሉም የሚያደርጉትን ተሳትፎ ማድነቀዋል። የሪፐብሊኩ ፕሬዝዳንት እንዳስገነዘቡት የሁሉንም የሃይማኖት ተከታዮች በትኩረት ለማስደመጥና ፍላጎቶቻቸውን ለማሟላትና ጥያቄዎቻቸውን ለማስደመጥ የሚረዱትን ነገሮች ሁሉ ትኩረት እንዲሰጡ በሮች ለሁሉም የሃይማኖት አባቶች ክፍት ናቸው። በተጨማሪም የኢራቅ ክርስቲያኖችና የቤተ ክርስቲያን መሪዎች ለማገልገል ያለውን ቁርጠኝነት አረጋግጠዋል። ተሳታፊዎቹም በጌታ በኢየሱስ ክርስቶስ የመጣው የሰላም መልእክት ለክርስቲያኖች ብቻ ሳይሆን ለሁሉም የዓለም ህዝቦች መሆኑንም አውስተዋል። በጃን ሜዳ ባህረ ጥምቀት ሊደረግ የታሰበው በኢጃት የተሰናዳው የአይላፋት ዝማሬ ወደ ቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን መዘዋወሩ ተገልጿል። ሳራው እንደወሰን ዝርዝር አላት። በኢጃት የተሰናዳውና ከ45000 በላይ ምዕመናን እንደሚሳተፉበት ሲጠበቅ የነበረው የአይላፋት ዝማሬ በጃን ሜዳ ባህረ ጥምቀት ሊካሄድ መሆኑ ሲገለጽ ቆይቷል። ሆኖም ኢጃት በጃንደረባው ሚዲያ በኩል በትላንትናው ዕለት ባወጣው መግለጫ የዝማሬው ስፍራ ወደ ቦሌ ደብረ ሳሌም መድኃኔዓለም ካቴድራል መዘዋወሩን አስታውቋል። የኢትዮጵያዊ ጃንደረባ ትውልድ ያወጣውን ሙሉ መግለጫ ከዚህ እንደሚከተል እናቀርባለን። የመድኃኔዓለምን ክርስቶስን በዓለ ልደት ዋዜማ ምዕመናን በዝማሬ እንዲያከብሩ በማሰብ የኢትዮጵያዊ ጃንደረባ ትውልድ ኢጃት የአይላፋት ዝማሬን በመስከረም 2016 ዓመተ ምህረት ጀምሮ ይፋ ማድረጉ ይታወቃል። የአይላፋት ዝማሬ ለማካሄድ የታሰበው የመጀመሪያው ቦታ መስቀል አደባባይ ነበረ ሲሆን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ጽፈት ቤት ህዳር 15 2016 ዓመተ ምህረት ለመንግስት አካላት ደብዳቤ በማስገባትና በግንባር ተገኝተው ለሚመለከተው አካል የአይላፋት ዝማሬን ምንነት በማስረዳት መንግስት ለዝማሬው ተገቢውን ትብብር እንዲያደርግ ጥያቄን ቀርቦ ነበር። በመንግስት አካላትም ሀገሪቱ ካለችበት ነባራዊ ሁኔታ አንጻር በመስቀል አደባባይ ሁነት ለማካሄድ እንደሚያስቸግር ምላሽ የተሰጠ በመሆኑና አዘጋጁ ኮሚቴውም በኤግዚቢሽን ማዕከል ባለው የንግድ ትርኢት ምክንያት ቀድሞ የተያዙ ነገሮች እንቅፋት ሊሆኑ እንደሚችሉ በዘርፉ ልምድ ካላቸው የቤተክርስቲያን ልጆች መረጃ በማግኘት በጥያቄው ላይ ብዙ ሳይገፋበትም ቀርቷል። ሁለተኛው የአይላፋት ዝማሬን ለማካሄድ የተመረጠው ስፍራ የጃን ሜዳ ጥምቀተ ባህር ስፍራ ነበር። በስፍራው ዝግጅቱን ለማድረግም በሀገረ ስብከቱ በኩል ከሚመለከተው የመንግስት ቢሮ ኃላፊዎች ጋር ደብዳቤ ገብቶ ምላሽ በመጠባበቅ ሂደት ላይም ቆይቷል። ይህ በሂደት ላይ እንዳለ ደግሞ የአይላፋት ዝማሬን ወደ ጃን ሜዳ ለማድረግ ከመታሰቡ አስቀድሞ በጠቅላይ ቤተ ክህነት በኩልና በሚመለከተው አካል ተገቢውን ፍቃድ ተጠይቆበት ሊካሄድ በነበረው በተዋህዶ ኤክስፖ ላይ የኢትዮጵያዊ ጃንደረባ ትውልድ ተሳታፊ ከነበሩ የቤተክርስቲያን ማህበራት አንዱ ነበር። በመሆኑም በስፍራው ኢጃት በተሰጠው ቦታ ላይ ከዲዛይን ጀምሮ ብዙ ወጪ በማውጣት የማሳያ ቦታ ግንባታ ካደረገ በኋላ ባልተጠበቀ መልኩ ዝግጅቱን በመቋረጡና እቃዎቻችሁን አንሱ በመባሉ ከአቻ ማህበራት ጋር የስነ ልቦና የገንዘብና የጊዜ ኪሳራም አስተናግዷል። ይህ በእንዲህ እንዳለ የአይላፋት ዝማሬን በጃን ሜዳ ለማካሄድ በአዲስ አበባ ሀገረ ስብከት ሊቀ ጳጳስ ደብዳቤ ተጻፈ ሲሆን ብፁዕነታቸው ከሀገረ ስብከቱ ስራ አስኪያጅና ከአይላፋት ዝማሬ ተወካዮች ጋር በመሆን ከከተማው የጸጥታ ኃላፊ ጋር ስብሰባ በመቀመጥ የአይላፋት ዝማሬን አላማንና ለሀገር ገጽታም ሆነ ለወጣቶች ህይወት ያለውን ማህበራዊ ፋይዳ በማስረዳት መንግስትን ተገቢውን ትብብር እንዲያደርግ ጠይቀዋል። በመንግስት ኃላፊዎችም በኩል ለመሰረታዊ ሀሳብ ያላቸውን በጎ ሀሳብ በመግለጽ ፈቃድ ለመስጠትና ጥበቃ ለማድረግ ግን ከጸጥታ አካላት ጋር ተነጋግረን እናሳውቃለን የሚል ተስፋ ተሰጥቶ እስካሁን በመጠባበቅ ላይ ነበርን። በመጨረሻም ለሀገረ ስብከቱ ጽህፈት ቤት የተሰጠው ምላሽ ከፍተኛ የጸጥታ ስጋት ስላለና መንግስት ባለው መረጃ መሰረት በመንፈሳዊ መድረክ ሰበብ ሊፈጸም የሚችል የሽብር ድርጊቶች ሊኖሩ ስለሚችሉ ታህሳስ 27 የታሰበውን ዝግጅት በጃን ሜዳ ማከናወን አይቻልም የሚል ነው።
በዚህ ምክንያት የታሰሰ 27/2016 ዓመተ ምህረት የመጀመሪያውን የገና የአላፋት ዝማሬ በቦሌ ደብረሳሌም መድኃኔዓለም ቤተክርስቲያን እንዲካሄድ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ መመሪያ ሰጥቷል። በእለቱም ቅዱስ ፓትርያርኩ ተገኝተው ህዝቡን እንዲባርኩ ለማድረግና ብፁዓን አቡነ ሊቃነ ጳጳስም ተገኝተው ስብሐተ ልደቱ ለሚካፈሉ ምእመናን ቡራኬ እንዲሰጡ ሀገረ ስብከቱ ጥሪ እንደሚያደርግና የአላፋት ዝማሬን በአማረ ሁኔታ እንደሚካሄድም ገልጿል። ብፁዕነታቸው አያይዘውም የአላፋ ዝማሬ በሀገረ ስብከታችን የተፈቀደበት ዓላማ ምእመናን ጾሙን በመንፈስ ሲቆዩ ቆይተው ፍጻሜውን በስጋ እንዳይጨርሱትና ከቅዱሳን መላእክት ጋር በዝማሬ እንዲያከብሩ ለማድረግ በመሆኑ ለአላፋ ዝማሬ ስትዘጋጁ የነበራችሁ ልጆቻችን ከቦታው ለውጥ በስተቀር የታሰበው ዝማሬ ከመሆኑ የሚያስቀረው ምንም ነገር ስለሌለ የጀመራችሁትን የዝማሬ ዝግጅት እንድትቀጥሉና በእለቱ እንድትገኙ ቤተክርስቲያን ጥሪዋን ታስተላልፋለችም ብለዋል። የኢትዮጵያዊ ጃንደረባ ትውልድ ላለፉት 3 ወራት የአላፋ ዝማሬ ለማካሄድ ልደቱን ለባ ለልደቱ በሚገባ ክብር ለማክበር ብዙ ስራዎችን ሲያከናውኑ መሰንበቱ ይታወቃል። በአስር አድባራት የማሐረነ አብ የጸሎት ምህላ ጉዞ በማድረግም ወጣቶች ወደ ተወለደው የአይሁድ ንጉስ ሰባ ሰገላዊ የጸሎት ጉዞ ሲያደርጉም ሰንብተዋል። ከ58000 ሰዎች በላይ ዝማሬን ሲለማመዱና በስራ ቦታቸውና በየስፍራው በመዝሙሩ ህሊናቸውን ሲቀድሱም ከርመዋል። በሚያስደንቅ ሁኔታ የሙዚቃ ኮንሰርት በማዘጋጀት የሚተዳደሩ አካላት ሳይቀሩ የትርፋቸውን ተስፋ ስለተነካባቸው በመቆጣት ፈንታ እስከዛሬ ለሰራነው ንሳ እንዲሆነ ምን እናግዛችሁ ብለው ከመጠየቅ ድረስም ደርሰዋል። ምንም እንኳን የመጀመሪያው ዙር የአላፋ ዝማሬ ለማካሄድ ባሰምንበት ቦታ ላይ ማድረግ ባለመቻላችን እጅግ ብናዝንም ክርስቶስ ሊወለድ በጠየቀው ስፍራ እንዳልተወለደም እናውቃለን። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግርም ማስተኛቸው የሚለውን ቃል በህሊናችን የተጻፈ ነው። ለተወለደው ንጉስ ለመዘመር እንኳንስ ወደ ቤተ ክርስቲያን በዘመኑ ቢያኖረን ወደ ከብቶች በረትም በሄድን ነበር። ስለዚህ ምእመናን የልደቱን ምስጋና በአላፋ ዝማሬ ከማክበር በምንም ምክንያት ሳትረበሹና ሳትዘናጉ እንደ ሰባ ሰገል የተወለደውን ንጉስ አራሻ በመፈለጋችሁ እንዳትተውና የከንፈራችሁን ፍሬ ይኸው የምስጋና ስጦታችሁን ለተወለደው አምላክ እንድታቀሩ በትትና እንጋብዛለን። የአላፋ ዝማሬ ብዙ ውጣ ውረዶችን አልፎ እዚህ የደረሰው አንዳች መንፈሳዊ በረከትን ስላዘለ ነውና በቀሩት ቀናት ለዝማሬ በትጋት እንድትዘጋጁና ኦርቶዶክሳውያን ሁላችሁም ከመላእክት ጋር ከረንጆቹ ጋር ለመዘመር በስፍራ እንድትገኙ ጥሪያችንን እናስተላልፋለን። በእግዚአብሔር ቤተ መቅደስ እንገናኝ። ኢትዮጵያዊ ጃንደረባ ትውልድ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በጎርጎሮሳውያኑ ዘመን አቆጣጠር በዛሬው ዕለት ለሚገባው ለ2024 አዲስ ዓመት የእንኳን አደረሳችሁና የሰላም መልእክት አስተላልፈዋል። ቅዱስነታቸው ባስተላለፉት መልእክት አሁን ጊዜ ዓለም ከመቼውም ጊዜ በላይ ሰላምን ያጣበት ቀጣይነት ያለው የእርስ በርስ ጦርነት የንጹህ ዜጎች ህይወት እየቀጠፈ በታሪክ ካልታየው ከባድ የተፈጥሮ አደጋ በተጨማሪ ዜጎች መፈናቀልን የሚታይበት አሳፋሪና የአደጋ ቦታ ሆኖ መገኘቱንም ገልጸዋል። ቅዱስነታቸው እነዚህ አስከፊ ሁኔታዎች በየቦታውና በሁሉም ሀገር ውስጥ እንደሚስተዋሉ አውስተዋል። ብፁዕ ቅዱስ ፓትርያርኩ በእግዚአብሔርና በሰው ፊት ያለን ኃላፊነት የበዛ ሀገራዊ፣ ክልላዊና ዓለም አቀፋዊ መሆኑን ገልጸው በዚህ ዓለም ውስጥ ለሚበዛው የሰው ልጅ ጭንቀት ተጠያቂና ጥፋተኛ ከመሆን በቀር ግድ የለሽ መሆን አይቻልም ብለዋል። እየተፈጠሩ ለሚገኙ ችግሮችም ከሌሎች ተመሳሳይ ታሪክ ና ልምድ ካላቸው አብያተ ክርስቲያናትና ከሚመለከታቸው ዓለም አቀፍ ተቋማት ጋር መፍትሄ መፈለግ አለብን ሲሉም ነው የገለጹት። በየጊዜው ለሚፈጠረው ችግር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰው ልጆች ስቃይ እንዲቆም በተለይም ለህዝባችንና ለመላው ዓለም ሰላም እንዲሰፍን ወደ እግዚአብሔር እየጸለየች መሆኗንና በተለያዩ ችግሮች የተጎዱትን በመንፈሳዊና በቁሳቁስ ለመርዳትም ጥረት ማድረጓን አስታውቃለች። ለዓለም አቀፉ ማህበረሰብ የሰው ልጅ መከራ ያበቃ ዘንድ ወደ እግዚአብሔር እንዲጸልይ ጥሪ ያቀረቡት ብፁዕ ቅዱስ አቡነ ማትያስ ተዋጊዎች ንጹሃንን ኢላማ ካደረገ ጦርነት እንዲታቀቡ የሰው ክብር ከመናድ በቀር ማንም ከጦርነት ሊተርፍ የማይችል በመሆኑን የግጭት መሪዎች አለመግባባቶችን በውይይት እንዲፈቱ ዓለም አቀፍ ተቋማት ከሰው ህይወት ደህንነት በላይ ውድ ነገር እንደሌለ በማሰብ ሁሉም በዓለም ላይ የሚገኙ ተዋጊዎች ደም አፍሳሽ ጦርነትን ከመፍጠር ባለፈ ሁሉም ሰላማዊ መንገዶችን እንዲጠቀሙ ጥሪ እንዲያደርጉም ጠይቀዋል። የቁስጥንጥንያ ፓትርያርክ ብፁዕ ቅዱስ በርቶሎሜዎስ ቀዳማዊ ከአርመን ሊቀ ጳጳሳት ሁለተኛ ጋር ውይይት አድርገዋል። ሰራውን ሎሰን ዝርዝር አላት። የቁስጥንጥንያ ፓትርያርክ በርቶሎሜዎስ አንደኛ በቱርክ ከአርመን ቤተክርስቲያን ሊቀ ጳጳስ ሳሃግ ዳግማዊ ጋር ተገናኝተው ስለ ሁለቱ አብያተ ክርስቲያናት ውይይት አድርገዋል። ውይይቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ምክንያት በማድረግ የተደረገ ሲሆን ስለ ቀጣዩ የጋራ ጉዳዮች ሰፊ ውይይትም አድርገዋል። የአርመን ሊቀ ጳጳስ ሳሃግ ሁለተኛ ልዑካን ቡድናቸውን ከውይይቱ በተጨማሪ የሶሪያ ኦርቶዶክስ ቤተክርስቲያን ሀገረ ስብከት ዋና ጽሕፈት ቤትም ጎብኝተዋል ሲል ተዋህዶ ሚዲያ ዘግቧል።
የተወደዳችሁ እና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን ያደመጣችኋቸውን ይመስሉ ነበር። ቀሪ የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ፣ በዋትስአፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዜናዎችን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረኩኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።